እኔ በማይበት ጊዜ አሁን በዚህ ሰዓት ደግሞ በእኔ ወቅት እኔ ወጣት በሆንኩበት ጊዜ አሁን ኤች አይ ቪ በጣም ተስፋፋ እና በዛን ሰዓት ሰው መቼም በሽታን ወዶ የሚያመጣ ሰው የለም። ግን አንዳንድ ሰው እንደዚህ ያለበት ከተባለ በቃ ቶሎ እንትን የማለት የመሸሽ እና እንዶ ሰላም ለማለትም በጣም የመፍራት ነገር ሰዎች እንደዛ ሲሆንባቸው አያለሁኝ። መተላለፊያውን ሙሉን ሁሉም ያውቀዋል። ግን ያ ሰው አለበት ከተባለ እንዶ በግምት ራሱ ከስቶ ከታየ በዘመኑ ጊዜ በቃ የከሳ ሰው ራሱ አለበት የሚባልበት ወቅት ነበር የዛን ጊዜ እና ይሄ ተገቢ እንዳይደለ እና ያንን ለማጥፋት እኛው በኛው እርስ በርሳችን ብንታገለው እንደገና በሬዲዮ በምን በምን እንትን የሌላቸው ሰዎች በጋዜጣ በምን ለማግኘት የማይቻልበት ቦታ አለ ትምህርቱን ለማስተማር እና እኔ በዛ ምክንያት ነው እና ለምንና ሰዎችን ወደ ገጠር ሄደው ያንን ነገር ቢታገሉ መንገድ እንዲሆን ምኞቴ ስለነበረ ያንን ነው ለመግለጽ ያሰብኩት። እኛው በእኛው ችግሮችን ለመቅረፍ በተቻለን ብናደርግ ራስ ወዳድ ባንሆን ጥሩ ነው የማለት ነው በልቤ ያደረው እና ያንን አደረግኩኝ። ይህንን ለማድረግ ደግሞ ያነሳሳኝ እኔ ውጭ በነበርኩ ባለው ልክ ከሀገር እንደወጣሁኝ የራሴ ጓደኞች፣ አብሮ ያደግኳቸው የሰፈር ልጆች፣ የትምህርት ቤት ጓደኞቼ መታመማቸውን አልሰማሁም፣ ግን ሞቱ። ስልክ ስደውል ቤተሰብ ጋር ሞቱ ብለው ሲነግሩኝ ውስጤ በጣም አዘነ። በቃ በፍጹም መቋቋም አልቻልኩም። በዚህ ላይ እንግዳ ነኝ ለሀገሩ። በዛ የተነሳ ነው እንግዲህ ዓለምን ልክ የራሷን ቁጭት እንድትወጣ ለዘመቻው የተነሳች አድርጌ የጨመርኳት ማለት ነው። በዛን ሰዓት እኔ ውር ላድርግ የቻልኩት ያው ብቻዬን ቤት ውስጥ ነው የምውለው። ምንም ስራም የለም ትምህርትም የለም እና በዛን ጊዜ በሳምንት ሁለት ቀን የሚተላለፍ የቴሌቪዥን ፕሮግራም ነበር በአማርኛ ያው እና እሱም በጣም እናፍቅ ነበረ። እሱ ፕሮግራም ነው አንዳንድ ሰዓት ነው እና ያን ሁል ጊዜ አይ ነበረ። በጣም ጠብቄው ነው አያልፈኝም። በዛ በመጨረሻ በፕሮግራሙ መጨረሻ እነሱ አስተያየት እንትን ይሰጣሉ ማስታወቂያ ላይ ባካችሁ ለፕሮግራማችን መሳካት የተለያየ ችሎታ ያላችሁ ግጥም ጭውውት ሉ ይናገራሉ። አሁን መቼም እሰማለሁ እኔም ባያጋጥመኝ ውጭ ሀገር ያለ ሰው በትምህርት በስራ በጣም እንትን ሩጫ ስለሆነ ማንም ጊዜ የለውም። በዛች ጊዜ ውስጥ እነሱ ያችን አንድ ሰዓት መስዋዕት አድርገው ለእኛ ያንን ሲያደርጉ እኔ ደግሞ ብዙ ጊዜ ስለነበረኝ እስኪ በምስጋና እንኳን ልጻፍላቸው ብዬ ግጥም ጀመርኩ ለእነሱ ምስጋና ለመጻፍ። ከዛ ምስጋና ለመጻፍ ግጥሙ መጨረሻ ላይ ሳነበው ምንም ለእኔም ራሱ አላስደሰተኝም። ያው ቀዳድጄ ጣልኩት ማለት ነው። እንደገና ጭውውትም ለእነሱ እንዲሁን ልልክላቸው ጻፍኩ። ወደ 16 ገጽ ነበረች። መጨረሻ ሳነበው ብዙም አላስደሰተኝም። እሱንም እንዲሁ ጣልኩት ማለት ነው። ከዛ አጭር ልቦለድ ልጻፍላቸው እስኪ ያልኩና አጭር ልቦለድ ለመጻፍ ነው እንግዲህ መጀመሪያ ይህንን ምንዳኔ የጀመርኩት። ርዕሱ ሌላ ነው፣ ርዕስም አልነበረኝም። ዝም ብዬ እንዲሁ አጭር ልቦለድ ልጀምር ብዬ እንዲሁ ሰው ሲያወራ ከሰማሁት አፍ ወሬ የአፍ ወሬ ተነስቼ ማለት ነው ተስፋዬና እናቱን ያው በጀመርኩት መሰረት ጀመርኩት። ከዛ ስጽፍ አጭር ልቦለድ ለመጻፍ የተነሳሁትን ምንም ነገር ሳላስበው እንግዲህ ከሀገርም ስለወጣሁ የሀገር ናፍቆት የአካባቢው ናፍቆትም ስላለብኝ ነው መሰለኝ ልክ እንደ ጨዋታ ወሰድኩት። በምጽፍበት ጊዜ አካባቢው ህዝቡ ምኑ ሁሉ ስለሚታየኝ ሀሳቤ ተጽፎ አላልቃለኝ ማለት ነው እና በዛ ነው የጀመርኩት መጀመሪያ ይህንም እንዳለ መጻፍ። ከዛ ያው እንግዲህ እዚህ ደረሰ እና በኋላ ላይ ያው ነገሩ በጣም እየረዘመ ሲሄድ የእነሱን ጉዳይ ተውኩና እስኪ የመጨረሻው ድረስ ልሂድ ሀሳቤ እስከመራኝ አይኔ እስካየልኝ ድረስ ብዬ ቀጠልኩ ማለት ነው። በዚህ ነው መጀመሪያ የጀመርኩት። አመሰግናለሁ። ጨርሻለሁ። ሌላ ጥያቄ ካለ። እሺ ባሻ አመሰግናለሁ። እሺ ያው አሁን ከተረተንሽ ማጫዎችን ለማለት ነው። እሺ አመሰግናለሁ። ርዕሱን ምንዳ ያልኩት
እንግዲህ እዛ ላይ እንደጻፍኩት የመጨረሻ ላይ ሁሉንም ጽፌ ከጨረስኩኝ በኋላ ነው ርዕስ የሰጠሁት እና ምንዳ ማለት እንግዲህ የሁሉም የሥራ ውጤት ወይም የማንኛውም ነገር ዋጋ የመጨረሻው ክፍያ እንደማለት ነው እንደ ዌጅስ እንደማለት ነው እና ክፍያ አሁን እነዚህ ሰዎች ማንም ሰው የለፋበትን መጥፎ ሥራ የሚሰራ ሰው የመጨረሻ ላይ የሥራውን ዋጋ ምንዳውን ያገኛል መቼም ሳያገኝ አይቀርም በማንኛውም መልኩ ጥሩ የሰራ ሰውን በመጨረሻ የሥራውን ውጤት ያገኘዋል እና ያው እዛ ላይ እንዳሳየሁት ሁሉም ምንዳቸውን አግኝተዋል በቃ እና ለምን ሲሰሩ ሲልስ የነበረውን ሁሉ ሲሰራ የነበረውን የመጨረሻው ዋጋውን ክፍያውን ስላገኘ ምንዳ የሚለውን ርዕስ ተስማሚው ነው በማለት ሰጠሁት ማለት ነው እንግዲህ ሌላው ደግሞ ስለ ዓለም እኛ በህብረተሰቡ በኩል አንዳንድ ሰዎች አሉ ጸባያቸው ከሰው ለየት ያሉ ሰዎች የሚሰሩት ጥሩ ነገር ሆኖ ከሰው ጋራ ግን ግብብነት ብዙም እንትን አይለውም ሰው ደግሞ ሁሉ ጊዜ መጀመሪያ ራሱን ነው የሚያስቀድመው ስለሚያስቀድም አሁን ዓለም የምታደርገውን ነገር የአካባቢው ሰው ጋር ህብረት ፈጥራ እንዲህ እያደረግኩ ነው እንዲህ ህብን ምናምን ብትል ማንም ያን ያህል ለራሷ ምንም የሌላትም ዝም ብላ ለሰው ትሮጣለች ምናምን እያለ ሰው እንትን ከማለት በስተቀር የሚያደፋፍር ብዙም ህብረተሰባችን በተለይ በሰፈር አካባቢ ያን ያህል የለም እንደገና ዓለም ደግሞ የሰዎቹ ነገር ያን ያህል ሁሉም ሰው ለራሱ የሚያስብና ሰዎቹን ሲያገል የታመሙትን ሲያገል የሚያደርጉት ነገር ሁሉ ለእሷ ምንም አይጥማትም እድሮች የሚያደርጉት ነገር ሁሉ ያናድዳታል ምክንያቱም በቁም መረዳት ሲቻል ከሞቱ በኋላ ምናምን የሚለው ለእሷ አይሆንላትም እና በዚህ በጸባዋ ምክንያት ሰዎቹ ያን ያህል ከእሷ ጋር እሷ አትቀርባቸውም የሰዎቹ አመለካከት አብሮ ስለማይሄድላት እና ያው ራሷንም አግልላ ግን ያው አልዘረዝ ባይዘረዘርም እድሮች ላይ ምናምን ሄዳ ነገሮችን ተናግራ ነበረ እንደዚህ ብናደርግ የሚል ነገር አማክራቸው ያው ሁሉም ማሽሟጦ ስለተዋት ስለምታውቅ የህብረተሰቡን አመለካከት በራሷ የምታረገው ነገር እና ከራሷ የራሷን መሰሎች ሰዎች ጋር ሆና የምታረገው ነገር አለ ይህን ብታማክራቸው አካባቢው ያን ያህል የማይቀበል ሰው ስለሆነ ያው በምታረገው መልክ እሷ እያደረገች ቆየች ማለት ነው እና የምታጥበው የምሰራው ሁሉ ለገንዘብና ለእንትን ሳይሆን ያው እንደተነበበው ለዓላማዋ ጽናትና ለተነሳችበት ላሳዘናት ነገር ለማድረግ የምታደርገው ትግል ነው ያለ እሷ ከሀብትና ከሚሊየን ከምንም ነገር የበለጠ ደስታ የሚሰጣትና ለራሷ የሚያስደስታት ነገር ስለሆነ ለሌሎች እንደው በጣም ሞኝነት ነው የሚመስለው የምታደርገው ነገር ለእሷ ግን ከምንም በላይ የሚያስደስታት ነገር ስለሆነ ያው በዛ መልኩ እየሄደች ነው ያለችው ማለት ነው አመሰግናለሁኝ ጨርሻለሁ እስካሁን ድረስ ግን የሚገርመው ነገር አለ እኔ የምሰማው እና የማየው ነገር አለ ለምሳሌ ባያቴ በእኛ በትውልድ ሀገራችን ባያቴ ቅርብ ጊዜ ሰዎች ይገዳደላሉ በጣም እሱ ያስደነቀኝ ነገር ስለሆነ ነው እኔ የሚጻፍኩት እና አንዷንዱን ይገልና ይጠፋል አንዷንዱን ይገልና ይጠፋል እንደገና ደግሞ አንድ ሰው ወንድሙን ወይ በግጭት ከገደለ ያንን ወንድሙን ደግሞ ሌላው የቆመውን ደግሞ እንዲሁ ይገላል እና እየተገዳደሉ አንድ አካባቢ ያሉ ሰዎች አሁን ቀየውን ለቀው የሄዱ ሰዎች በቅርብ ጊዜ በዚህ በ15 ዓመት ውስጥ ምናምን አውቃለሁኝ እኔ እንደዚህ አይነት እና በጣም ያስገርመኝ ነበር ይሄ ነገር ቢቀር ምን አለ የመጀመሪያዎቹ የተገዳደሉት ላይ ቆሞ ቢሆን ኖሮ ያ ግድያ እንደዚህ እየቀጠለ እናትም ወንድ ልጆቿን ሁሉም እነዛ እናቶች በቃ ወንድ ልጆቻቸውን እያጡ ባልኖሩ ኖሮ እና ብቀላ ቢቀር ምን አለ የሚለውን ነው እንትን ያልኩት እንደገና ማንም ሰው ደግሞ ከተበቀለ በኋላ ምንም አያስደስተውም እንዲሁ እንደው ሰው ይሉንታ ፈርቶ ሰው እንደዚህ የአባቱን ገዳይ የእህቱን ገዳይ አብሮ እየበላ ቁጭ አለ የሚለውን ፈርቶ ዝም ብሎ ያደርገዋል እንጂ ሲያደርገውም ደስ እያለው የሚያደርግ አይመስለኝም ካደረገውም በኋላ ሰላም ኑሮ ኖሮ በሰላም አይኖርም እና ያው መበቀል ምንም ዋጋ የሌለው ነገር ነው ለማለት ነው እንትን ያልኩት ያንን ለመግለጽ አመሰግናለሁ እናትና ልጅ አዎ ተስፋዬ በተፈጥሮ ሁሉን ነገር ማውራት እንትን አይልም ያው ተስፋዬ ዝምተኛና አንዳንድ ጊዜ እናቱን በምንድን ነው የሚያቸው ያው
ከአነጋገራቸው ከአመለካከታቸው ከምናቸው ስለሚያይ ያን ያህል ትንሹንም ትልቁንም የማያስፈልገው ወሬ ከእናቱ ጋር ብዙ ያወራ፣ ከጓደኞቹ ጋር የሚያወራው ከጓደኞቹ ጋር ያወራል፣ ከእናቱ ጋር የሚያወራውን ከእናቱ ጋር። ያው ይሄ የሁላችንም የወጣቶች ጸባይ ነው። ከጓደኛና ከምትን የሚወራው ይለያያል ከቤተሰብ እና ተስፋዬ አሁን ዓለምን እናትየው በምን መልኩ እንደሚያዩ ስለሚያውቅ ልብስ አጣቢያቸው ሆነ ሁሉን ነገር በዛ ሲያዋት ሲያሟት ሲሰድቧት ስለሚሰማ አሁን ለእናቱ ዓለም እንደዚህ አይነት ልጅ ነች እኔ ወዳታለሁ ማማ ብሎ ቢገልጽላቸው ያሳብዳቸዋል እንጂ እንደማይዋጥላቸው ያውቃል። ግን ጉዳዩን በምስጢር በምስጢር ይዞ ቀስ ብሎ እናቱን ቀስ በቀስ እንትን ለማለት ነበር እየሞከረ ያለው ለማስረዳት። በመሀልም ደግሞ ያቺ ሰላም ውጭ ስላለች የእናትየው መጠበቅ በልጅቷ ላይ ነው ያለው፣ በሰላም ላይ ነው። ስለዚህ ያን እየጠበቁ እያሉ ስለ ዓለም ቢነግራቸው እሳቸው አብደው ጨርቃቸውን ጥለው ትበራለች የሚል ነው እሱ ሀሳቡ። በጣም እናቱን ስለሚወዳቸው ልቦ እንትናቸውን ላለመንካት በጣም ነው የሚጠነቀቀው። እና ሁሉ ጊዜ ያው እንደምናየው ያደርግላቸዋል ማለት ነው። እና በዚህ ሁኔታ ነው የዓለምን ጉዳይ በሚስጥር የያዘው የሰላም ጉዳይ እልባት እስከሚያገኝ ድረስ። የሰላምን ጉዳይ በሱ በኩል መደምደሙን ለእናቱ ያልነገራቸው አንደኛውን እሷ ስትቀር እናትየው ተስፋ ቆርጠው ሁሉንም እንደሚተዉ ያውቃል። እሷ ስትቀር እሱ ደግሞ የምትቀር ነው የመሰለው ስትሄድ። እና እናትየው ሰላምን እየጠበቁ እያሉ ዓለምን እንደዚህ ከዓለም ጋር ያለውን ግንኙነት ቢነግራቸው እንደማይዋጥላቸው ያውቃል። ዓለም በምትቀርብ ሰላም በምትቀርበት ጊዜ ደግሞ ቀስ ብሎ ከዓለም ጋር ያለውን ግንኙነት ሊያስረዳና ጉዳዩን ሊገልጽ ነበር። አንደኛ ነገር የከተማው ሰው ይሄንን ነገር የመተላለፊያውን መንገድ የማወቂያው መንገዱ ብዙ ነው። በሬዲዮን፣ በቴሌቪዥን፣ በተለያየ ሁኔታ በሁሉ በሆስፒታሉ በሁሉ ቦታዎች እንደተለፈለፈ ነው። ማስታወቂያዎች እንደተለጠፉ ነው። እና ከፍተኛ የመማሪያ እንትኖች አሏቸው ከተማ ውስጥ። የገጠሩ ሰው ግን ሬዲዮንም የላቸውም፣ ጋዜጣም የለም፣ በራሪ ጽሁፎች ምንም ነገር የለም። እኔ ወደ ገጠር በሚሄድበት ጊዜ ሳይ የማአት ገጠሮች ተሰጥ የሚሄዱበት ሐኪም ቤት አንድ ሐኪም ቤት ብቻ ነው ያለው። እና እዛ ሐኪም ቤት ውስጥ ወደ መግቢያው ላይ ብቻ ከኤድስ ተጠንቀቁ፣ ኤችአይቪ በመርፌ በምን በምን ይተላለፋል፣ አንድ ለአንድ ሁሉ ምናምን፣ በቃ ያቺ ብቻ ተዘርዝራ ተለጥፋለች። ሌላ በየቡና ቤቱም የለም፣ በምንም ነገር የለም። አሁን እነዚህ የገጠር ሰዎች እዛ ሐኪም ቤት የሚሄዱት ወይ ታመው ወይም ሰው የታመመ ሰው ይዘው ነው። በአብዛኛው የገጠር ሰው ደግሞ ሐኪም ቤት ሄዶ አይደለም የሚድነው፣ እዛው በምኑ በምኑ ነው። እና ጥቂት ሰው ነው ያችን የሚያየው፣ የወሬ ወሬ ነው የሚሰሙት። እና እኔ እዛ አካባቢው ምናምን እንደዚህ ስንጫወት ወጣቶቹ ጋር ምናምን ስናወራ ስለ ኤርስ ስጠይቃቸው ማለት ነው፣ አዎ ከሊትም እኮ አመንምኔ ይዞት ነበረ የሞተው፣ ያው ሚስቱ ባለፈው አገባች ይላሉ። እነሱ አመንምኔ ነው የሚሉት። አሁን ያ ማለት እነዚህ ሰዎች ባልየው ባመን ምኔ ከሞተ በኤርስ ከሞተ ሚስቱ የግድ ማግባት አለባት። ሚስቱ ስታገባ ያ ሰውዬ ደግሞ ከሷ በሽታውን እንደሚወስድ ምንም አያውቁትም። እንደገና ደግሞ እንዳለ የመተላለፊያው ሁኔታ ያን ያህል ጠንቅቀው አያውቁትም፣ በደንብ በግልጽ አያውቁትም ማለት ነው። እና የተረዳሁት እና የገጠሮቹ ሰዎች ሁኔታ በጣም አሳዘነኝ። ስላሳዘነኝ እንደዚህ ያሉ ሰዎችን ፈጠርኩና እና ለምን ወደ ገጠር ሄደው እንዲያስተምሯቸው አደረኩ ማለት ነው።